እሺ፣ የዛሬ ሰርፕራይዝ ቪዲዮአችን እዚሁ ባህር ዳር ነው መጥቶ የሚቀበለኝ ማለት ነው። ይሄ በሙሉ የአንድ ሰው ነው፣ በአንድ ኬሻ በሉት እና ይሄ በሙሉ የአንድ ሰው ነው። አሁን በጣም አስቸኳይ ስለነበረ አሁን ይሄ ለምሳሌ የአባት ሸሚዝ ነው። ጫማ ማለት ነገራችን እንዳረሳ ያን ጫማ ይነሱ ነው። ቆይ አንዴ አብሬ ሁሉንም ላምጠው። የበዓል ሰርፕራይዝ ነው። ጫማም አለ፣ የአባትና የእናት ጫማ አለ። ይሄ ሸሚዝ የአባቷ ሸሚዝ ነው። ይሄ ሱሪ ነው፣ በጣም ጸዴ ነው። ማድረቂያ የሚባል አለው፣ የግዴታ መኖር አለበት። ገበር አለው፣ ገበር እስከዚህ ድረስ ነው የሚሆነው ማለት ነው። የበዓል ነው። ይሄ ደግሞ በላይ የሚለበስ ሴደርያ፣ ሴደርያ ከቲሸርቱ በላይ የሚለበስ ሴደርያ ነው። እንደምታዩት እዩት፣ በጣም ነው የሚያምር። እንደዚህ አይነት የራሷ ቀሚስ አለ፣ የቤተሰብ ቀሚስ የተሰራላት ማለት ነው። ከዛ ጋር እኩል እንዲሆን ተብሎ ነው ይሄ የተሰራላት። እና ይሄ ሶስት የጎንደር ቀሚስ ታዝዣለሁ። የት አለ ስልኩ? ለአንቺ እስኪ የት አለ? ስድስት ፍሬ የወሎ ጋቢ ነው የተባልኩት። በመጀመሪያ ስድስት ፍሬ የወሎ ጋቢ፣ ስድስት ፍሬ የወሎ ጋቢ። የወሎ ጋቢ ኦር ቡልኮ ማለት ነው። ይሄ ከአዲስ አበባ ለእኔ ተላከልኝ። ይሄ ከአዲስ አበባ በካርቶን የተላከልኝ የኔ ለኔ እቃ ነው። ሰው ሰርፕራይዝ ያደረገኝ እኔን ማለት ነው። አንድ የአንድ ጋቢ ታያቸዋል። አንድ የወሎ ጋቢ፣ ስድስት ፍሬ የወሎ ጋቢ ነው። አንድ፣ ሁለት አንዲ ብላኝ ያለች ምንድን ነው የሚባል ለየብቻ ማስተዋል ምናምን የሚሉት እሺ፣ ስድስት ፍሬ የወሎ ጋቢ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ፍሬ የወሎ ጋቢ። ከዛ ሶስት ፍሬ የጎንደር ቀሚስ ያዋቂ ማለት ነው። ያው ተጠቅሏል፣ ታስሯል የጎንደር ቀሚስ። አንድ ይኸው፣ ሁለት ይሄ በደንብ አልታሰረም፣ ሁለት፣ ሶስት የጎንደር ቀሚስ። እሺ፣ ከዛ የእናቴ ጫማ 37 ቁጥር የእናቷ ጫማ ነው። 37 ቁጥር ጥቁር የገዛውላት በኤኒ ታይም ሁልጊዜም እንድለብሰው በሚለው ነው። ይሄ የእናቷ ጫማ 37 ቁጥር፣ እኔም 37 ቁጥር ስለምለብስ በኔ ለክቼ ነው የገዛውት። ከዛ ቀጣይ ደግሞ ምንድን ነው? ቀጣይ የአባቴ ጫማ 44 ቁጥር። ቀጣይ ደግሞ የአባቷ ጫማ፣ የአባቴ ጫማ 44 ቁጥር ይላል። 44 ቁጥር ጫማ ነው የገዛውላት። ያው ቆንጆ ጫማ ነው ብያስባለሁ። የአባቷ ቆንጆ ምርጥ ነው። አይ ያምራል፣ ሁሉም ቆንጆ ጫማ ነው። 44 ቁጥር ነው። 44 ቁጥር የሚለው እዚህ ጋር ይታያል። እሺ አባቴ ጫማ 44 ቁጥር።
ከዛ አረንጓዴ ቢጫ ቀይ ያለው ነጠላ አረንጓዴ ቢጫ ቀይ ያለው ነጠላ ማለት ይሄን ነው። ስለዚህ ስለማይበቃ በዚህ ነው የማደርገው ማለት ነው። ፌስታሉ ይሄ ስለማይበቃ አረንጓዴ ቢጫ ቀይ ያለው ነጠላ ከዛ አረንጓዴ በመሲ ልክ በመሲ ሳይዝ ያበሻ ቀሚስ ሰራሚክ ማለት ነው። ይሄ ሰራሚክ በመሲ ሳይዝ ልክ የተሰራ ሰራሚክ ቀሚስ ነው። እዩት፣ ጥልፍ ነው በነገራችን ላይ በመሲ ሳይዝ። ይሄን ሰራሚክ ነጠላው ተቋሽቷል ማለት ተሰፍቷል። የት ነበር? አዎ ይሄው፣ ይሄ የራሱ ነጠላ ነው። ወፍ እግር አሰፍቼላታለሁ፣ ምክንያቱም ነጠላ ወፍ እግር መሰፋት ስላለበት አብሮ እንትን ሲል ማለት ነው። እሺ፣ በመሲ ልክ ኮብል ኦር ሰራሚክ ከዛ በእናትሽ ቀሚስ ባንቺ የእናት በእናቴ ቀሚስ ባንቺ እናት ሳይዝ ልክ እንዳንቺ እናት ናት ብላለች። ቀሚሱ ይሄን ነው። ቀጭን ፈትል ይባላል። በጣም ገራሚ ቀሚስ ነው። እዩት። የእናቶች ቀሚስ አብዛኛው ሰው አሁን ላይ እየለበሰ ያለ ጠጋቢ ይላል። የእናቶች ቀሚስ ነው። እዩት። ይሄ መቀነቱ ነው። እስከ ነጠሉ እስከ መቀነቱ ነው። ተፈትሏል፣ ተቋሽቷል። ተፈትሏል ተቋሽቷል ማለት ወፍ እግር ተሰፍቷል፣ እንደገናም ደግሞ ተቋሽቷል ማለት ነው። እሺ፣ አሁንስ ምንድን ነው የሚቀረን? ቀሪ የአባት ልብስ በመጨረሻ ትእዛዝ፣ የአባቴ ሙሉ የአበሻ ልብስ ቁመት ባንቺ አባት ሳይዝ፣ ግን የኔ አባት ትንሽ ወፈር ይላል ነው አለችኝ። ከኔ አባት ትንሽ ወፈር የሚል ነው ያሰረው። ምክንያቱም የኔ አባት ቢያንስ እስከዚህ ድረስ ቢለብስ ነው፣ ግን ሰፊ ነው ማለት ነው እና ቁመቱም ረጅም ነው። ይህንን ይመስላል የአባት ልብስ። አምኖ የሚያምር ልብሱ በጣም ኳሊቲ ያለው ይሄ የራሱ ጨርቁ ማለት ነው። ይሄ ነጩ ይሄ ሰሚዝ ነው፣ በውስጥ የሚለበስ ሰሚዝ እዚህ ጋር አብሮ። እሺ፣ ለጣፋው ይሄ ደግሞ ቅድም እንዳሳየኋችሁ ሴደርያ ነው፣ በላይ የሚለበስ ሴደርያ ነው። የበዓል ማለት ነው ነው ይህንን ይመስላል። ከዛ ጫማውንም እዚህ ውስጥ ልክተተው እና ይሄንና ይሄንን አሁን ይመጣል። ከሀይ ደቂቃ በኋላ እመጣለሁ ብሎኛል። እኔም ጨርሻለሁ። ይሄ ትእዛዝ ከሳውዲ ነው የታዘዝኩት። ቤተሰቦቿን ሰርፕራይዝ የምታደርገው ከሳውዲ ነች። ያን ነው እዛ ጋር ራሷ እዛ ጋር ያለው ደግሞ ይሄ ሁለቱ ወደ ሻሸመኔ የሚላክ ነው። ከላይ ያለው ደግሞ አንዱ ወደ ዱባይ ነው የሚላከው፣ አንዱ ደግሞ አዲስ አበባ ነው የሚላከው ማለት ነው። ይሄ ግን ይሄ ሰርፕራይዝ ግን እዚህ ነው የሚቀር ነው ማለት ነው። ይህንን ይመስላል። ጨርሻለሁ። በነገራችን ላይ የትኛውም ከዚህ ቦታ ትልክ ያለች ፖስታ እዚህ ቦታ ትልክ ያለች ይሉኛል። የትኛውም ቦታ ላይ ፖስታ ካለ የትኛውም ፖስታ ማውጣት የሚችልበት ፖስታ ካለ የትኛውም አገር ላይ እልካለው ይወጣል ማለት ነው። የሚያስፈልገው ኢትዮጵያ ስም እስከናባት
ሙሉ ስም ማለት ነው። ሙሉ ስም እስከናባል ስልክ ቁጥር እና የምንኖርበት ሀገር ብቻ ነው። ፖስታ ሳጥን ቁጥር ሊኖራችሁ አይገባም። የትኛውም ቦታ ላይ አዎ በፖስታ አልካለሁ። ቅርብ ከሆናችሁ ባህር ዳር ከሆናችሁ ደብረ ታቦር ከሆናችሁ እብናት ከሆናችሁ ደግሞ እኔ ራሴ አደርሳለሁ ብዬ ተናግሬ ያለው እዚህ በፊት ማለት ነው። እና ብዙ ጊዜ አልደጋግምም እናንተ በጣም ስለምጠይቁኝ ነው። እና የትኛውም ዓለም ላይ ይላካል። አሜሪካ፣ ጀርመን፣ ካናዳ፣ ፈረንሳይ፣ እንግሊዝ፣ ስዊድን፣ ኤኒ የትኛውም ሀገር ላይ ይላካል ማለት ነው። የትኛውም ሀገር ላይ ማለት ነው። ነው ልጅ እንትን በይ። እሺ ይሄ ሰራሚክ ነይ ወደዚህ። ይሄ ሰራሚክ ሌላ በርከት ያለ ሌላ ሰው አለ መሰለኝ፣ ግን ስም ይጻፈበት ማስተዋል ይባል። ምክንያቱም ይሄ ሰራሚክ የማስተዋል እንደሆነ እንዲታወቅ አለች። ማስተዋል ብዬ ጽፌ በፕላስተር አሳስኩላት ማለት ነው። ሌላው ይሄ ወደ ጎንደር የሚሄድ ነው። ይሄ ደግሞ አዘዞ የሚቀር ነው ስላለች ሁለት የወሎ ጋቢ አዘዞ የሚቀር ነው ብላኛለች። ስለዚህ ልጻፍበት ማለት ነው። ምክንያቱም እንዳይሳሳቱ የማን ነው የማን ነው ብሎ ግራ እንዳይጋቡና የኔ ነው የኔ ነው ቦክስ እንዳይገቡ ወደሱን ማድረግ እንትን የምትይውን ይሄ ሁለት የወሎ ብልኮ ጋቢ አዘዞ የሚቀር አልኩበት። ያንኛው ስም የምጻፍበት እንትን ነበረ። ስቴሽነሪ ነው የማገኘው። ስቴሽነሪ ደግሞ ከኛ ይርቃል። ስለዚህ ለጊዜው በዚህ ልጻፍ። ይሄ በሙሉ አንድ ዘው ስለሚከፋፈሉ ዞሮ ዞሮ ይሄ በሙሉ ዘው ስለሚከፋፈሉ ችግር የለውም። ዋናው ግን ያን የማስተዋል ቀሚስ እንደሆነ የሌላ ሰው ስለሆነ ነው። አዎ ምናልባት ሌላ ሰውም አለ መሰለኝና የሌላ እንደሚመስላቸው ተመሳሳይ ባንች ሳይዝ ሌላ ሰው ካለ የሌላ ሰው። ስለዚህ ስሟ ከተጻፈበት ግን የእሷ እንደሆነ ያውቁታል ማለት ነው። ትገኝዋ እንደዚህ አያቸው። አለቀ። ታዲያ ይሄንን ከዚህ ውስጥ ላድርገውና ለልጁ አሳየዋለሁ። አይሻን ሶስት ፒስታል ከሚሆንበት ግን እሱ እንዳይሳሳት ለጊዜው እዚህ ላድርገው። ማስተዋል የሚለውንም ፒስታል እዚህ ላድርገውና እንትን ለማለት እንዲመቸኝ እኔ ለመውሰድ እንዲመቸኝ በቃ አሁን ይሄው ይህን ደግሞ በምን ባሰርኩት በውል ሰራው በኋላ እንዲፈታቸው ለነሱ አሁን መታ መውሰድ ትችላለህ። ጨርሻለሁ። ልደውልለት